በኢትዮጵያ የኮሮና ቫይረስ ስርጭት እንዳይጨምር የሃይማኖት አባቶችን ምክር መስማት አስፈላጊ እንደሆነ ከአርትስ ቴሌቪዥን ጋር ቆይታ ያደረጉት ኡስታዝ አቡበከር አህመድ ተናገሩ ከዚህ ቀደም እንደ ኮሮና ቫይረስ ያሉ ወረርሽኞች በአለም ተከስተው እንደሚያውቁና በዚህ ወቅት ከመደናገጥ ይልቅ ንጽህናን በመጠበቅ መጠንቀቅ እንደሚገባ እንዲሁም ስለ ቫይረሱ የምንሰጣቸው መረጃዎች ላይ ጥንቃቄ ማድረግ እንደሚገባ ነው በነበራቸው ቆይታ ያስረዱት ሰላማዊ ደበበ አለም ከዚህ ቀደም በነበረ ታሪኳ በሺዎች ና በሚሊዮኖች የሚቆጠሩ የሰው ልጆችን ህይወት የቀጠፉ ወረርሽኞችን አስተናግዳ እንደምታወቅ ታሪክ ያስታውሳል በአሁኑ ወቅት ባለሙ የተከሰተ የኮሮና ቫይረስም ከዚህ ቀደም ከነበሩት የተለየ አለመሆኑን የተናገሩት ኡስታዝ አቡበከር መሀመድ ከዚህ በፊት የነበሩት ወረርሽኞችን ተሞክሮ በማንሳት በአለም አቀፍ ደረጃ እንዲህ ያለ ችግር ሲያጋጥም የሃይማኖት አባቶችን ትእዛዝ አለመስማትና ና የባለሙያዎች ምክርን አለማዳመጥ ዋጋ እንደሚያስከፍል ነው ያስረዱት በዚህና መሰል አገላለጾች ላይ ስንመለከት እናያለን ወረርሽኞች እንዴት መታደግ እንችላለን እዚህ አሁን ልክ አነሳሁ ደማስቆ አካባቢ የተነሳው በ7 49 ዓመ ሂጅራ የተከሰተ የደማስቆ አደጋ ላይ ደማስቆ ወረርሽ ሲመጣ ሰዎች መገለል መፍትሄ እንደሆነ የነቢያ ሀይድስ ሰዎች ትምህርት እየተሰጡ የሃይማኖት መምህራኖቻቸውን ትምህርት ሳይሰሙ በግላቸውን ደግሞ ወደ ፈጣሪ ነው መሸሽ ያለብን ተሰብስበን ነው ጸሎት ማድረግ ያለብን ፈጣሪን ለምን ብለው አንድ ላይ በመሰብሰባቸው በጣም ትንሽ ቁጥር የነበረው ሰው በሺዎች እንዲሞት ምክንያት ሆነ ያልተዳረሰው ተዳረሰ ያልተነካካው ተነካካ ተያያዘ ትንፋሽ ነው ንክኪ ነው የሚያመጣው ዋጋ አስከፈላቸው አዋቂዎቻቸውን ባለመስማታቸው ናቸው የነቢያቸውን መልእክት ባለመረዳታቸው በእስልምና እምነት ለፈጣሪ ምስጋና በማቅረብ ጊዜ ንጽህናን መጠበቅ አንደኛው የአስተምሮቱ አካል ነው ያሉት ኡስታዝ አቡበከር የባለሙያዎችን ምክር በመውሰድ የግል ንጽህናን በመጠበቅ የራሳችንን ሀላፊነት ልንወጣ እንደሚገባን የተናገሩት ዛሬ እንታጠብ ተብሏል አይደለም በተመለከተ ተነግራል ቁርአን ላይ በእያንዳንዱ የህይወት እንቅስቃሴያችን ትጥበትን መሰረታዊ ያርጓምቶታል ቁርአን እጠቡ ፊታችሁን እጠቡ እያለ በግልጽ ና በማያሻማ መልኩ ያነሳል በቀን አምስት ጊዜ ሰው ታጥቦ መስገድ እንጂ ይናገራል እነዚህ መሰል ነገራቶች ዛሬ በዕለት ከዕለት ህይወታችን ልንፈጽማቸው የሚገባ ግዴታ እየሆኑ የእጅ መታጠብ በአመት አንድ እጅ መታጠብ የዓለም ጤና ድርጅት ያወጣው ምናምን እስልም ና በአመት አንድ አይደለም በየዕለቱ የዕለት ከዕለት የህይወት አካል እንዲሆን ንጽህና መጠበቅ ግዴታ እንደሆነ ነው ያስቀመጠው በቃ መታጠብ አለብህ ካልታጠብክ ለፈጣሪ ቅርብ አደለህም ንጽህናህን ካልጠበቅ ካንተ የምነተህ አካል የጉድለ ነው ብሎ ማሳያ ሆኖ የቀረበባቸው ተጨባጮች አሉ። እነዚህ ነገራቶች ቀድመን በመፈጸም ሲሪየስ ሆነን ልንጠበቀው እንችላለን ብዬ አስባለሁ። በዚህ ወቅት የተፈጠረውን አጋጣሚ በመጠቀም ለመበልጸግ የሚጥሩ ሰዎች ተቀባይነት እንደሌላቸው ገልጸው መረጃን የምንናገርበትን መንገድ ጥንቃቄ በማድረግ መሆንም አለበት ነው ያሉት። የመጀመሪያ መፍትሄ ምላስህን ጠብቅ አሉት አላግባብ ሰዎችን በተሳሳተ መረጃ እየሰጠ ሰዎችን ሌላ ዳ ውስጥና ሌላ ጭንቀት ውስጥና ችግር ውስጥ እንዳደግ ቃላይ ትች ምላስህን ጠብቃት በእንደዚህ አይነት ፈተናዎች ጊዜ ሰዎች ከፈተናው ተጨማሪ የሚመጡ መረጃዎች ዋጋ ላይ ስለሚችሉ መረጃዎቻችን የምንሰጣቸው ነገሮች መቆጠብ ምላሳችንን መጠንቀቅ በበሽታው ና ምልክቱ የታየበት ማንኛውም ሰው ቢኖር በቅድሚያ ወደ ባለሙያዎች በመሄድ ራሱን ቤተሰቡንና ማህበረሰቡን በመጠበቅ ኃላፊነቱን ቢወጣ ለሃይማኖቱ መሰዋት እንደሆነ ሊቆጠር እንደሚችልም አስረድተዋል ወደ እርሱ መተስል ማህበረሰብ ውስጥ የአላህ ውሳኔ በየትኛውም ጊዜ ሊፈጸም እንደሚችል እሱ ባለበት ጊዜ እንጂ ሰው እንደማይሞት አምኑ አውቆ ነገር ግን በሷ በወረርሽ ምክንያት ራሱንም ቤተሰቡንም ለመጠበቅ በሱ ምክንያት ደግሞ ማህበረሰቡ እንዳይጎዳ አስቦ ቤቱ ራሱን አግልሎ የተቀመጠና ራሱን የጠበቀ ሰው ሞት እንኳን ቢመጣበት በመስዋዕትነት ለምነቱ መስዋዕት እንደሆኖ እንደሞቱ ሰዎች ይቆጠርለታል ራሱን ጠብቋል ቤተሰቡን ጠብቋል ማህበረሰቡን ጠብቋል ራሳችንን በመጠበቅ ሌሎችን መርዳት አስፈላጊ እንደሆነ ና ከፍርሃት የመነጨ ሰዎችን ማግለል ግን አግባብነት እንደሌለው ነው ኡስታዝ አቡበከር ከአርትስ ቲቪ ጋር በነበራቸው ቆይታ የገለጹት ሽተኛ የሚታመም ሰው ልቡ ይሰበራል ተስፋ ያጣል ብዙ ነገራቶቹ እሱን ያስጨንቁታል ሰው ተስፋ በሚያጣበት ጊዜ ተስፋ መሆን ካልቻል ለሰው ልጅ በሚጨነቅበት ጊዜ ጭንቀቱን ማንሻ ምክንያቶች ካልሆንን አማኞች አልሆን ማግለል ሰዎችን መክፋት ዛሬ አንዱ ማህበረሰባችን ላይ ትልቀው ስም ከሚያመጣብን ችግር ብዬ ከማስባቸው ነገራቶች እሱ ነው ማህበረሰባችን ባለው የበሽታ ግንዛቤ ትንሽ ነገር እየፈራ ብዙ ነገራቶች እንዳያጠፋ ስጋለሁ የማህበራዊ ትስስራችን እንኳን አይደለም ዛሬ በቀጣይ ይሄ በሽታ ጠፍቶ ማህበራዊ ትስስራችንን ሊጎዳ የሚችል ነገር እንዳይከሰት ዛሬ ማስብ ለዛ ነው የሚጠቅመው በቃ ሰላም ታቀርቷል ምን እንደሚመጣ እና ነገም በሽታው ተነስቶ ሰው በመራራ ቆያ ማህበራዊ ትስስር ሁሉ ሊቋረጥ የሚችልበት እንደዛ አይደለም መሆን ያለበት በሽታው እንዳይስፋ ራሳቸውን በቤት ሆነው እንዲጠብቁና ሁሉም በየእምነቱ ቤት ሆኖ ፈጣሪውን በጸሎት እንዲማጸንም ጠይቀዋል ያለን ተስፋ ፈጣሪ ነው ፈጣሪ ደግሞ እንዲያዝንልን በመካከል መተዛዘንና መረዳዳት እያንዳንዳችን ግዴታ ነው ይህን ማድረግ ካልቻልን ዛሬ ነገ እንጸጸታለን ዛሬ በዚህ በተቃራኒ ሆኑ ሊያዝን ሲገባው ማህበረሰቡን የሚያሸማቅቅ ሊያዝን ሲገባው ማህበረሰቡን ሌላ ተስፋ የሚያሳጣ ተግባር የሚፈጽም ነጋዴ እኳል በንግዱ እችን እድል ተጠቅሜ ልክበር የሚል አይበላውም ይሄን ብር አይበላው ምናልባት ነገ ጧት ይሄ በሽታ መጥቶ ከሚገለው ሰው ሊሆን ይችላል ግን ምን ይዘን አለፍን ምን ጥለን ሄድን ዛሬ ለማህበረሰባችን መድረስ ያለብን እኛ ነን እኛ ነን ይህን ማህበረሰብ በችግሩ ጊዜ አለኝታችን በሰላም ጊዜ ብዙ አትርፈናል በሰላም ጊዜ ብዙ ነገር ገንብተናል በሰላም ጊዜ ብዙ ነገር አስፋፍተናል ዛሬ ደግሞ በችግር ጊዜ በሰላም ጊዜ የኔን እድገት የኔን ብልጽግና የኔን ሀብት እንዲፈራ ምክንያት የሆነኝን ሰው ዛሬ ስኔ ለዚህ ወገኔ ምንድን መሆን ያለብኝ እኔ ራሴ ልሰጠው ካለኝ ነገር ላካፍለው ቀንሽ ላቀርብለት የምችለው ላደርግለት የሚባሉት ነገሮች ሌላው ዓለም ላይ እያየናቸው ያሉት ይህን ናቸው ቤት ለቤት እየዞሩ አዛውንቶችን እየጠየቁ ነው ከጎናቸው እየቆሙ ነው አይዟችሁ እያሉ ነው የሚያስፈልጋቸውን እያሟሉ ነው እኛ የሚፈለግብን ይሄን መተዛዘኑ ሲታመምም ሳይታመምም ችግሩ ጠንቶ ሳይመጣም በዚህ መከላከል እንችላለን ይህን ከተጠቀምን ፈጣሪ ይታረቀናል።